የወንጀል ድርጊቱ የተፈጸመው በለሚኩራ ክፍለ ከተማ ወረዳ 10 መርጉልት አካባቢ ታህሳስ 11 ቀን 2015 ዓ.ም ተመረተ ነው። በለሚኩራ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ዋና ሳጅ ሙባለም ቦጋለን ተናገሩት ተጠርጣሪዎቹ በዛታቸው 3 ሲሆን የገለ ተበዳዮች ሳምንታዊ ቁብር ሰብስበው ይዘው ሲሄዱ የጸጥታ አካላትን አልባሳት በመልበስ ተከታትለው በመደብደብ ያዙትን 1,338,000 ብር ቀምተው ያመልጣሉ። የገለ ተበዳዮች ባቀረቡት አቤቱታ መሰረት ፖሊስ ተገቢውን ክትትል አድርጎ 447,000 ብር ከነተጠርጣሪዎቹ መያዙን ተናግሯል። የገለ ተበዳይ ሀጂ ማህመድ የተባሉ 120 አባላት ያሉት የቁም ዳኛና ተወካይ በመሆን የሚሰሩ ሲሆን በለቱ ከአባላት ተሰበሰበ 1,338,730 ብር ሰብስበው ወደ ባንክ በተሽከርካሪያቸው ጭነው እየሄዱ ያለ መንገድ ከዘጉ በኋላ ከራሳቸው መኪና ጎትቶ ወደ ራሳቸው ወደ ያዙ ተሽከርካሪ ውስጥ በማስገባት ብሩን በሁለት ቦርሳ የነበረ ብር በራሳቸው መኪና ውስጥ በማድረግ ይዘው እየተሰወሩ ያለ ያው ለክትትል ተይዘዋል። በሰዓቱ ያው ብሩን ይዘው የጠፉ ሰዎች ነበሩ። እነሱንም ያው በክትትል ላይ ነን። ከተያዙት ላይ እንስፊትም የማስመለስ ስራ ተሰርቷል። የተወሰነ ዋና ሳጅን ዋለም ቦጋለ በመልእክታቸው ብረሰቡ በርከት ያሉ ገንዘቦችን በባንክ በኩል ቢያንቀሳቀስ አጠራጣሪ ነገር ሲመለከቱ ለጸጥታ አካላት ቢያሳውቁ ሊፈጸሙ የሚችሉ ወንጀሎችን መከላከል ይቻላል ብለዋል። የአዲስ አበባ ፖሊስ ልብስ ለብሰው የሚፈጸሙ ወንጀሎች ሊኖሩ ይችላሉ። ሰው መዘናጋት የለበትም። በሚጠየቅበት ሰዓት ላይ መታወቂያውን መጠየቅ አለበት። ሌላ ደግሞ እንዴት እንደመጣ የመያዣ ትእዛዝ አለው ወይ ከማን ላኩ የሚለውን ነገር መጣራት አለበት፣ ማወቅ አለባቸው። ዝም ብሎ የደንብ ልብስ ለብሶ ስለተጠየቀ ፖሊስ ነው ብሎ መዘናጋት የለበትም። በሰዓቱም እዛ ቦታው ላይ የነበሩ ሰዎች እንደሚያስረዱ የደንብ ልብስ ስለለበሱ ትክክለኛ ፖሊሶች ናቸው ብለን ነው የሚሉ ናቸው አስተያየት የሰጡንና እነኚህ አይነት ነገሮች ሲከሰቱ በአቅራቢያ ያሉ ስልኮቻችን በየግድግዳው ላይ ተለጥፈዋል። በእሱ ደውሎ እንደዚህ አይነት ድርጊት አለ ብሎ ቢያሳውቁን እኛም በፍጥነት አባሎቻችንን ልከን የማጣራት ስራ መስራት እንችላለን።